سامون بتتقاقام يملكاتو فيديوهات كاسي قدم اندنبرو لتملكاتو تيدرس سلالونا لايك بمادرك جمروت كيم باكتو تبالالج يكبدت انشيتو دادارينات كهنا يالمنتري تماري يالج كنبربك جزي جمرو اهولا ينفرستي تماري بتونم ساتا قارت لهاگروا كوريا وانجانا ميدالي مامتاتك قدن نزالج بهتمساسي ملكو اسواب متماري بت ينفرستي وست يمي مارو جونا يونج يتوالو تماريم بهوانا وددرلا يمي ساتف كهتك اناك انو چوبلا يتمرت بيتون ريكارد يسواب بربيونم بهك اربوكن كهنا بلجنة توعقات امو عندك ستاتو دايمرو يمتا تاكراتو المسابساب كابدود بهو تدر لاي سيتات بمفسامو بهكي زيينات كاتلو مالفو تدر لي سناب بيت شلوان بهك اتيوم كالاي لكن دا صوفر ركالتو كاكواد دينيو اناهيكار كيم تمرت بيتوستوكي يادر ركتيالا بهتك عراني اكتاجا بسايكلي يمت اينا برو جون فهتناتون انا مريو مكو تادر كابدود اسوانجشتو مريت لين دتوت كادر قاتل تفاتينيا بمونو يكرتالي تيك بيقبهم ጓደኛ አናይክን ቆንጆ ስለነበር ተኩረቷን በሙሉ እሱ ላይ አድርጋ እንዲያወራ እንኳን ሳፈቅድለስ ቀርና ከሱ ጋር ለመግባባት ስትሞክር ይታያል ታቦታውም ለቆ ከሄደ በኋላ ባጋጣሚ ከኪሱ ውስጥ ወጥቆበት የነበረውን የሴት ማረብ ኪም መሬቱ ላይ ታገኘውና ሴታ ሴት እንደሆነ ማሰብ ትጀምራለች እሷን ጨምሮ ሁለቱ ጓደኞቿ በክብደት ማንሳት ውድድር ላይ የሚሳተፉ ሲሆን ይሄ ውድድር ከሌሎቹ የስፖርት ዘርፎች የሚለየው በሚያነሱት ክብደት መጠልክ የነሱን ጥንካሬ እንዲጨምር አብሮ የሰውነታቸው ፍረት እንዲጨምር የሚገደዳሉ በዚህ ምክንያት ከመጠን በላይ ምግብ ተመግበው ሶስቱም ጓደኛሞች ወፍራም ስለሆኑ በተ ተጋጋሚ ጂምናስቲክ በሚወዳደሩ ሴቶች ሲናቁና ሲሰደቡ ይታያል ከሰዓታቶች በኋላ አመሻሽ አካባቢም ሶስቱም ጓደኛሞች ከዶርማቸው በመውጣት ተደብቀው የፎቁ ጫፍ ላይ ሲዝናኑ ከቆዩ በኋላ ተቆጣጣሪዋ በመምጣቷ እንዳያዙ ልብስ ማጠቢያ ክፍል ውስጥ የተደበቁ ሲሆን በሚያስቁ ሁኔታ ውስጥ ላይ ጥቁር በጥቁር የለበሰና ፊቱን የሸፈነ አንድ ወንድ ተደብቆ የሴቶችን የውስጥ ልብስ እየነካካ ስለነበር ተመልክታው እያባረረች በመስኮቱ በኩል ስታስወጣውና እሷ ደረጃውን ወርዳ ታች እስክትደርስ ድረስ ሰውየው አምልጦ ባጋጣሚ ጁን ከጓደኞ ጥቁር ለመገናኘት ጥቁር በጥቁር ለብሶ ከዶርሙ እየወጣ ስለነበር ከፊል ለፊቷ ሱን ታገኘውና ሰላ በማነቆ ደብሮ ስትወስደው ይታያል ሰውየው አንተነክ እኔ አይደለም እየተባባሉ ደቂቆችን ከቆዩም በኋላ ባጋጣሚ ዛሬ ቀን ላይ ተመልክተው የነበረው የሴት ማረብ እሱንም ሳይቀር ሰርቆት እንደሆነ በማሰብ ከስተቱ ለዳይሬክተሩ ታስረዳለች ጭቅጭቃቸው ቀጥሎ ጉዳዩ ሳይፈታ ከቦታው ለቀው እየወጡ ያለ ማረቡን እንድትመልስለት ቢጠይቃትም ከላውንደሪ ክፍሉ የሰረቀው ልብስ ካልመለሰ ለሰበስተቀር እንደማሰጠው ነበር የነገረችው ከቀጣዩ ቀንም ጀምሮ በተገናኙ ቁጥር ባይሳካለት ማረብን መልሽ በማለት ከሷ ጋር መናቆሩን እንደገደለ ነው ከጥቂት ቀናቶች በኋላ ግን ዋና እየተለማመደ ያለ ተከክለኛው ለባንደ ተገኘ በመናገር በራሷ ሰዓት መጥተይ መልሰችለት ሲሆን ተፋተኛ በመሆኗ አጥዋ እንደመለሰችለት ስትነግረው ጫርቁ ላይ የነበረው የእናቱ ጠረን እንደጠፋ በማሰብ ተናዶ ሲጮባትና ከፍትሮ ውሃው ሲከታት ይታያል በቅጡ መዋኘት ስለማችል ግን ለህይወቷ ስትንቦጫረቅ ይመለከታትና ውሃው ስገብቶ ከመስመጥ ያዳናት ሲሆን ይህ አጋጣሚ አንድ ክስተትን እንዲያስተውል ረዳው ክስተቱም ገና ታዳጊ ህፃን እያለ ከፎቅ ላይ ወድቆ እንደነበር ከእሷ ጋር ተመሳሳይ ስም ያላትና ኪም ባክቹ የተባለች ህፃንም አቅፋ ህይወቱን እንዳተረፈችለት ትዝ ሲለው መልኳን አተኩሮ በመመልከት ህፃኗ ልጅ እሷ መሆኗን ይረዳል በዚህ ምክንያት ድሮ ላይ ይጠራት እንደነበረው ተውጮ በማለት ሲጠራት እሷም ሳትቀር ታስታውሰውና በክስተቱ በማፈር ትታው ስትሄድ ይታያል ከቀጣዩ ቀንም ጀምሮ እሷ ባላየ ልታልፈው ብትሞክርም እሱ ግን እየተከታተላትና ከጓደኞቿ ጋር እያለች እንኳን በቅጽል ስሟ መጠራቱን የቀጠለ ሲሆን በተደጋጋሚ አልፋታ እያላት ስለነበር በሚያስቅ ሁኔታ ልክ እንደ ጉልበተኛ በቴስታ መታው በድጋሚ እንደዛ እንዳይጠራ ስታስጠነቀቀው ይታያል አባቷ ድሮ ላይ የክብደት አንሺ ተወዳዳሪ የነበረ ሲሆን አሁን ላይ አቁሞ ምግብ ቤት ውስጥ እየሰራ ይገኛል ታዲያ እሷን በትርፍ ሰዓቷ ዴሊቨሪ ሰራተኛ በመሆን ሁሌም እንዳገዘችው ነው አሁን ላይ እንኳን ፓርክ ውስጥ ምግብ ለማድረስ ጉዞዋን ስታደርግ አጋጣሚ ምግቡን ያዘዘው ጁንና ጓደኞቹ ሲሆኑ ትምህርት ቤት ውስጥ ከትምህርቷ በተጨማሪ በስፖርታዊ ውድድሮች ላይ ስለምትሳተፍ በቤት ውስጥ ደግሞ አባቷን ስለምታገዝ በጥንካሬዋ ቢገረምም አውቆ እንድታናግረው ገንዘብ እንዳልያዘ ሲነግራትና እሷም ንግግሩን ከቁም ነገር ቆጥራ ከታወ ቤቷ በመመለስ ለአባቷ ከራሷ ስትከፍለው ይታያል ጁን አዩን ክቼ የተባለ ታላቅ ወንድም አለው በስራው ዶክተር ሲሆን ከቀረ
ከመስሪያቤታቸው የተነሳ ልክ እንደ ጓደኛሞች እንደሚታዩና በተደጋጋሚ ትርፍ ሰዓት ባገኘ ቁጥር ትምህርት ቤት ያመራው ሁሉ የሚጎበኘዋል። አሁን ላይ እንኳን በልጅነቱ ያጋጠመውን አንድ ክስተት እንዲረሳ ከስነ ልቦና ዶክተር ጋር መነጋገር እንዲጀምር እየመከረው ይገኛል። ተነጋግሮም ከጨረሱ በኋላ ከባድ ዝናብ እየጣለ ስለነበር ሻንጥላውን ተቀብሎት አቤቱ ጉዞውን የጀመረ ሲሆን በአጋጣሚ ኪምን ከባድ ዕቃ ተሸክማ በዝናብ እየበሰበሰች ይመለከታትና ከሱ ጋር በሻንጥላው እንድትጠለል ይረዳታል። እሷም ገና ስታየው መልኩ ቆንጆ ስለነበር የልብ ምቷ በፍጥነት መምታት ሲጀምርና በአንድ ጊዜ የአይን ፍቅር ከሱ ሲይዛት ይታያል። በቤቷ ከገባችም በኋላ ሻንጥላውን እየተመለከተች ስለ እሱ እያሰበች ከቆየች በኋላ በቀጣዩ ቀን ላይ ትላንት የተገናኙበት ቦታ ላይ ጠብቀው በድብቅ በመከታተል ስራ ቦታውን ታውቋለች። በአጋጣሚ ያገኘችውን በማስመሰል ከእሱ ጋር መነጋገር ጀምራ የተስተካከለ የሰውነት አቋም ያለውና ሸንቃጣ ትውልድን ለመፍጠር ሰውነት ውፍረት ላይ ትኩረቱን አድርጎ እንደሚሰራ ተረታ እሱ የሚሰጣቸውን አገልግሎቶች ለማግኘት ገንዘብ ማጠራቀም ጀመረች። በአጋጣሚም ትምህርት ቤት ውስጥ እስከ $300 የሚያሸልም ተራራ መውጣት ውድድር ተዘጋጅቶ ስለነበር ብሩን ለማግኘት እንደምታሸንፍ በራሷ እርግጠኛ ሆና ከሁሉም ተማሪዎች ጋር መወዳደር ትጀምራለች። ሳይሳካላት ቀርቶ ግን ጁን ሃዩክ አልፋታ ብሎ እየተከታተለ ሲያናግራት ስለነበር ሳታሸንፍ ስቀርና ጥፋተኛ አድርጋ እሱ ላይ ስጮህበትም ይታያል። ከሁለቱ ጓደኞቿ ጋር ንዴቷን ለማብረድ አቅራቢያ ወደሚገኝ ባር ሄዳ እየጠጣችና እየተዝናናችም እያለ ከጎናቸው ተቀምጦ የነበረ አንድ ዱርዬ ላይ ጓደኛዋ ናሂ ቢራ ትደፋበትና በመካከላቸው ጭቅጭቅ ተነስቶ አለመግባባት ላይ ሲደርሱ ጉዳዩን ከማረጋጋት ይልቅ ጁን ከመሃላቸው በመግባት ዱርዬዎቹን ደብድበው ከእሷ ጋር እጅ በእጅ በመያያዝ ከእነሱ የሮጠ ሲያመልጥ ይታያል። በቀጣዩም ቀን ላይ የቀድሞ ፍቅረኛው የነበረችው ሶንግሺ እስካሁን የእሱ ፍቅር እንዳልወጣላትና በድጋሚ ይቅር ተባብለው አብረው እንደሆኑ ለማሳመን እየሞከረች ይገኛል። እሱ ግን በተቃራኒው በቅጡ እንኳን ትኩረቱን ሰጥቷት የማያውቅ ሲሆን አሁን ላይ እንኳን ለስፖርት እንቅስቃሴ የሚሆነውን ጫማ በጓደኛው በኩል ስጦታ በማለት ልትሰጠው ብሞክርም ከእሷ እንድትሰጠው ስለገባው አልፈልግም በማለት ሲመልስላትና እሷም ተናዳበት ግንኙነታቸው ቢቋረጥም ጸባዩን የዚህን ያክል ሊቀይርባት እንደማይገባ በመናገር ትታው ስትሄድ ይታያል። በተለይ ባለፉት ጥቂት ወራቶች ውስጥ ቤተሰቦቿ እንኳን በስራቸው ላይ ክስረት እያጋጠማቸው ስለሆነ ልክ እንደ ድሮ ትኩረታቸውን ስላልሰጧት ብቸኝነት ስሜት እየተሰማ ሲመጣና የጂምናስቲክ ተወዳዳሪ ብትሆንም በቅጡ አመጋገቧን እንኳን ማስተካከል ሲከብዳት ይታያል። ከጥቂት ቀናቶች በኋላ ሐኪም የሚያስፈልጋትን ገንዘብ አጠራቅማ ማግኘት በመቻሏ ዶክተር ጄ ጋሬዳ አገልግሎቱን ለማግኘት ተመዘገበች። አስቀድሞም ስለ ግል ሕይወቷ ሲጠይቃት ተማሪና የክብደት አንሺ ተወዳዳሪ መሆኗን ከመናገር ይልቅ በሙዚቃ ስራ ላይ ተሰማርቻለሁ በማለት ዋሽቷለች። ስልጠናውንም ማግኘት ቀጥላ በቀጣዩ ቀን ላይ ከዣንጥላው ጋር አብራ በቁራጭ ወረቀት ላይ የምስጋና ቃላቶችን በመጻፍ የመለሰችለት ሲሆን ደስተኛም ሆና አይን አይኑን እየተመለከተችና እያናገረችው የነበረ ቢሆንም አባቷ ደውሎላት ግን የሚበላ ነገርን ትምህርት ቤት ይዞላት እየመጣ እንደሆነ ሲነግራት ከትምህርት ቀርታ ስለነበር እንዳይታወቅባት እየተቻኮለች ስትመለስና በመንገዷ ላይ ጁንን አግኝታው በሳይክሉ በፍጥነት እንዲያደርሳ ስታደርገው ይታያል። ክስተቱንም ከርቀት ሶንግሺ እየተመለከተች ስለነበር በአጋጣሚ ሁለቱ አንድ ዶርም ውስጥ ያድሩ ስለነበር ዶርሟ እስክትመለስ በመጠበቅ ጁን የቀድሞ ፍቅረኛ እንደነበርና ከአንቺ ጋር ያለው ግንኙነትስ ምን አይነት ነው በማለት ስትጠይቃት ከኢለመንተሪ ጀምሮ ጓደኛሞች እንደነበሩ ከዛ የዘለለ ነገር እንደሌላቸው በመናገር ቅናቷን ወደ ደስታነት ስቀይርላት ይታያል። ጁን ደግሞ በተመሳሳይ ሰዓት ላይ ከወንድሙ ዣንጥላውን ተቀብሎ ቤቱ ሲገባ በውስጡ ተቀምጦለት የነበረውን የምስጋና ወረቀት ይመለከትና ማን እንዳስቀመጠው ግራ መጋባት ይጀምራል። በቀጣዩ ቀን ላይ ትምህርት ቤት ውስጥ ኪም ከዶክተር ጄ ባገኘችው ምክር መሰረት አመጋገቧን ለማስተካከል እየሞከረ ሲሆን ቹን ይህንን ነገር ተመልክቶና ተረድቶ ተወጮ በማለት እየጠራ ሙት ሲይዝባትና ሲላፋት ከርቀት ሶንግሺ ተመልክታ በድጋሚ በቀረቤታቸው መቅናት ስትጀምርና እሱን ብቻውን ማናገር ጀምራ ወደ ቀድሞ ግንኙነታቸው እንዲመለሱ በድጋሚ ብጠይቀውም ከመለየታቸው በፊት ድሮ ላይ በጂምናስቲክ ውድድር ዙሪያ ሀገር አቀፍ ተወዳዳሪ መሆን እንደምትፈልግ በመናገር ቢወዳትም በራሷ ሰዓት ግንኙነታቸውን አቋርጠው ስለነበር አሁን ላይ አብሯት ለመመለስ ፈቃደኛ አልሆነም ነበር። ከድፍን አንድ ሳምንታቶች በኋላ ዶክተር ጄ በመከራት መሰረት ኪም አመጋገቧን አስተካክላ ከሰውነቷ ላይ ሩብ ኪሎ መቀነስ ቻለች። በጉዳዩ ዙሪያ ሆስፒታል ውስጥ እየተነጋገሩም እያለ በአጋጣሚ ጁን ወንድሙን ለመጠየቅ መጥቶ ስለነበር ከታካሚዎቹ መካከል አንደኛው እሷ መሆኗን በዚሁ አጋጣሚ ሲረዳና
باقات عمي كاكاناتوش بفيد أسو بايو داتم لما تافك روسوكين من عين ستوتا لكزالة النمي كبا عماك روسلا نبر عاولا عاكونام بچاتا ملكتو يافك عرجو وندمون اندونا يقب توتال سياوت عطاتم يامن اتشلسيون بهم ياسكوني تاكا كتايو كنجمرو ميستروان انداو تابات ايهتن كباكا بچونا يالاتن نقرب مولو ايه درقه چيكنال باقات ديو چوك اناتو توست ميستروان موكو باولتو مكاكلا لون كرويتا اندي چمرنا اندي تنكري ردوسيون بهتا لا يافكرچو وندمون بمولو بهتا كنانيو كتر سلاسو يتيكچو اسوم ياقررباچو سلافلكه ሁለት ቲኬቶችን ገስቶ አብሮ የሚሄዱበትን እድል ሲያመቻችና እቅዱ ተሳክቶ ለትያፈረችም ቢሆን አብራት እንዲጄን ጠይቀው ከሱ ጋር አሪፍ ጊዜያቶችን ስታሳልፍ ይታያል ካንዳንድም እንደጨረሱ ከጁን ጋር የተገናኘ ሲሆን በህይወቷ ውስጥ አሳልፈው የማታቆም ቀን ደስተኛውና በሱ ምክንያት እንዳሳለፈችና ላደረግላት ነገር በሙሉ ስታመሰግነው እሱም እየተኩራራ ያለ አንድ መኪና በፍጥነት አጠገባቸው የነበረው ነዋ ሲረጭና በሚያስቅ ሁኔታ ሳይዘንላት በሷ ሲከለል ይታያል ደስቷ ብዙም ሳይቆይ ግን በቀጣዩ ቀን ላይ ሁለቱ አሰልጣኞቿ ከአባቷ ጋር በመነጋገር ትምህርት ቤት ውስጥ የምትወዳደርበትን የክብደት መጠን ከፍ እንድታደርግ ይስማማሉ ይሄ እንዲፈጠርም ጌቴታ የሰውነቷ ክብደት መጨመር ያለበት ሲሆን አሁን ላይ ከጀመረችው የለውጥ ጉዞ ጋር ተቃራኒ ሆኖባታል አልፈልግም በማለት አባቷ ማስከፋተም ሆነ በሐሳባቸው ተስማምታ የምትወደውን ሰው ማጣት ስለማትፈልግ ስለ ጉዳዩ ለጓደኞቿ ብቻ በመናገርና በሚስጥር በመያዝ ሁለቱንም በኩል ለማስኬድ መሞከር ጀመረች አባቷ የሰውነቷ ክብደት እንዲጨምርና ጤንነቷ እንዲጠበቅ ትስጥ በሚያከለቃ ምግቦችን ወደ ትምህርት ቤት የሚያመጣላት ሲሆን እሷ በትንሹ የበላች ጓደኞቿ ደግሞ የቀረውን በመጨረስ እንዳይታወቅባት እየረዷትም ይገኛል ከጥቂት ቀናቶች በኋላ ዶክተር ቼ ለውጧን ለመመልከት በሚሞክርበት ሰዓት ላይ በተቃራኒ ወደ ቀድሞ አቋሟ እንደተመለሰች ይረዳል ጉዳዩና ምክንያቱ ግራ ቢገባውም አሁንም ግን መምከሩን እንደቀጠለ ነበር ሶንግሺ ደግሞ አልፈልግም ብሎ ሊርቃት ቢሞክርም ቹንን መለማመጥና መከታተሏን ግን የቀጠለ ሲሆን በአጋጣሚ አንድ ቀን ላይ ከኪም ጋር ከመጠን በላይ ተቀራርቦና ለክ እንደ ፍቅረኛሞች እያደረጋቸው ተመለከተና ቀናቷን መቆጣጠር ከብዷት ከኪም ዶርም ውስጥ ክብደት ለመቀነስ ስትወዳደር የተሰጣትን ወረቀት በድብቅ በመስረቅ ቤተሰቦቿ እንዲያገኙ ታደርጋለች አስቀድመውኑ ኪም እስከዛሬ ጁላ አደረገላት ነገር ለማመስገን አባቷ ወደሚሰራበት ምግብ ቤት ሳይቀር ወስዳ እየጋበዘችው የነበረ ቢሆንም አሁን ላይ ግን በሶንግሺ አማካኝነት ኡነታውን በሙሉ አባቷ በመውቁ ከመጠን በላይ በድርጊቷ ተናዶ ለቀናቶች ያክል ሳይናገራ ሲቀርና አሰልጣኞቿ ሳይቀር በትርፍ ሰዓቷ ሳይቀር ተደጋጋሚ ስልጠናዎችን እንድትወስድ በማድረግ ሲቀጣት ይታያል ለቀጣዮቹ ጥቂት ቀናቶችም አባቷ ይቅርታ እንዲያደርግላት ለማድረግ እየሞከረች ዶክተር ጄ ጋር እንኳን ሳትሄድ የቀረች ሲሆን ስላጋጠማት ነገር በሙሉ በአጎቷ አማካኝነት ያወቀው ጁንም ዛሬ የወንድሙ የልደት ክብረ በዓል ቀን መሆኑን በጽሑፍ መልእክት ስላሳወቀ ወቃት በአካል አግኝታ ባታናግረውም ጣፋጭ ኬኮችን ግን መኪናው ላይ ስታስቀምጥለት ይታያል ከጥቂት ሰዓታቶችን በኋላ የካሜራው ትዕይንቶች ስለ ጁናዩ ከጭንቀት መንስኤ ማሳየት ጀምረው ከአመታቶች በፊት ገና ታዳጊ ህፃን እያለ እናቱ አጎቱ ጋር እንዲኖር ትታው ከሀገር ለቃ እንደወጣችና እሱም ከልጅነቱ ጀምሮ የእናትም ሆነ አባት ፍቅርን በቅጡ ሳያገኝ ስላደገ እስከ ዛሬ ከማረቧ ላይ እንኳን ጠረኗ እንዳይለቅ አድርጎ እየጠባበቀ እየቆየ እንደነበርና ዶክተር ጄ እንኳን ትክክለኛ ወንድሙ ሳይሆን የአጎቱ ልጅ እንደሆነ እንረዳለን ከትውስታችን ስንመለስ ኪምም ሆነ ጁን እስከ ዛሬ ደብቀው የነበረውን ሚስጥር ቤተሰቦቿ እንዲያውቁባት ያደረገችው ሶንግሺ መሆኗን አውቋል ይቅርታ ትጠይቀኛለች ብላ ብትጠባበቅም በተቃራኒው እሷ ግን ጆን ልቀም ይሞክረሻል በማለት ከሷ ጋር መጭቃጭቅ የጀመረ ሲሆን ኪም ላለመጣላት ብላ ከዶርሟ ለቃ በመውጣት ጓደኞቿ ዶርሙ ስታድርም ይታያል በቀጣዩም ቀን ላይ ከትምህርት ቤት ለቃ እየወጣች እያለ በአጋጣሚ ጄ ትምህርት ቤት ውስጥ ያለችው አነርስ ጓደኛው ስለሆነች እሷን ለማግኘት ወደ ትምህርት ቤት እያመራ ስለነበር ከኪም ጋር መንገድ ላይ ተገናኝተው በግርምት ሲመለከታት ይታያል የተገረመበት ምክንያት ከቀናቶች በፊት ደውላለት ከሀገር ለቃ እንደወጣችና ካሁን በኋላ የእሱን አገልግሎት እንደማትከታተል ነግራው አሁን ላይ እዚህ ስላገኛት ነበር ጁንም ከማዕከላቸው በመግባት ጉዳዩን ለማስቀየስ ሞክሮ የነበረ ቢሆንም እሷ ግን ከዚህ በላይ ዋሽታ መቀጠል እንደማትችል ስለገባት እውነታውን በመናገር ይቅርታ ጠይቃው ከቦታው ለቃ ትሄዳለች ጁንም ቢሆን ወዳለች ብሎ በግልጽ ባይነግረውም እሱ እንደሚያስበው ሙዚቀኛ ሳትሆን ክብደት አንሺ ተወዳዳሪ መሆኗን አሳውቋል
ይጠይቁታል። ከሰዓታቶች በኋላ ንዴቷን ለመወጣት ብቻዋን እያለቀሰች ከቆየች በኋላ ቢደክማትም ሳታቋርጥ ስፖርታዊ እንቅስቃሴዎችን ስታደርግና ጓደኞቿ ሳይቀር ሲገረሙባት ይታያል። ከዚህም በተጨማሪ የብላይንድ ዴት ቀጠሮ ላይ የነበረውን ጁን ደውላ ወደ እሷ ጋር እንዲመጣ በማድረግ ትላንትና ከነሱ ተለይታ ከሄደች በኋላ ጄ ስለ እሷ ምን እንዳለ እየጠየቀችው ሁለቱም እየጠጡ ሲሰክሩና እሷ ራሷን መቆጣጠር ከብዷትና ጭንብስ ብላ ሰክራ እንቅልፍ ወስዷት ስለነበር አንዴ በጋሪ እየገፋ አንዴ ደግሞ ተሸክመው ቤቷ ሲያደርሳት ይታያል። ጠዋት ላይም ስካሯ ከለቀቃት በኋላ አባቷ በድጋሚ ሰክራ እንዳትመጣ ሊያስጠነቅቃት ሲሞክርና በተቃራኒው አጎቷ ደግሞ ትላንት ሰክራ ቤት ከመጣት ከጁን ጋር ስላላት ግንኙነት ለማጣራት ሲሞክር ይታያል። ከድፍን ሁለት ሳምንታቶች በኋላ ውድድሯን የምታቀርብበት ቀን ደረሰ። አስቀድመውኑ ላለፉት ቀናቶች ትኩረቷን ስልጠናዋ ላይ ብቻ አድርጋ ስለነበር እንደምታሸንፍ እርግጠኛውና መድረኩ ላይ ቆማ እያለ የምትወደው ጄ አበቦችን ይዞ ሊያበረታታት ወደ እሷ ጋር መጣ። ገና ስታየው ለደቂቆች ያክል ስሜታዊ ብትሆንም ውድድሩን ያሸነፈችው ሲሆን ክብደቱን ስታነሳ በጫናው አማካኝነት ፊቷ ላይ የሚታየውን ሪያክሽን ጄ ተመልክቶ ስለነበር ግን አስጠሊታ ናት በማለት ከአሁን በኋላ ያስባል ብላ ከመድረኩ ኋላ ተደብቃ ስታለቅስ ጁን ከጎኗ በመሆን ሊያባብላ ቢፈልግም ከርቀት ቆሞ ለደቂቆች ያክል ከተመለከታት በኋላ ግን ቀጥታ ወደ ወንድሙ ጋር በማምራት እንደምትወደው ሁሉንም እውነታ ይነግረዋል። ታዲያ ወንድሙም ጉዳዩን ከመክረሩ በፊት መፍትሄ ሊሰጠው ስለፈለገ በቀጣዩ ቀን ላይ ደውሎ እንዲገናኙ ይቀጥራትና በቻለው አቅም ስሜቷን ላለመጉዳት እየሞከረ ከእሷ ጋር የፍቅር ግንኙነትን መጀመር እንደማይችል ያሳውቃታል። እሷም በአንድ በኩል ያለ ፍቅር በመሆኑ የጥፋተኝነት ስሜት ሊሰማው እንደማይገባ ነግረው ከቦታው ለቃ እንደወጣች ቀጥታ ወደ ጁን ጋር ታመራና በሁለቱ መካከል የነበረውን ሚስጥር በማፍረሱ ተናዳ ስጮበትና ከአሁን በኋላ በህይወቷ ውስጥ ጣልቃ እንዳይገባ ስታስጠነቀቀው ይታያል። በሌላ በኩል ከአሰልጣኞቿ መካከል አንደኛዋ የሆነችው ቾይ ትምህርት ቤቱ ለስፖርቱ የመደበውን ገንዘብ ለግሏ እንደተጠቀመች ይታወቅባታል። እንደ እውነታው ከሆነ ከምታሰለጥናቸው ተማሪዎች መካከል አንደኛው ችግር አጋጥሞት ለእሷ አሳልፋ ሰጥታ የነበረ ቢሆንም ትምህርት ቤቱ ግን ካላዘኔታ ያባራታል። በኪምና በጁን መካከል ደግሞ ለጥቂት ቀናቶች ያክል ጸጥታ ሰፍኖ ልክ እንደማይተዋወቁ እያደረጋቸው ይገኛል። ጓደኞቻቸው ተመልክተው እንድጣሉ የገባቸው ሲሆን በቻሉት አቅምም ሊያስታርቋቸው እቅዶችን እያወጡ ይገኛል። ታዲያ በድንገት አንድ ቀን ላይ ትምህርት ቤት ሳትመጣ ትቀርና ስልክ እንኳን ሲደወልላት ማንሳት ባለመቻሏ ጁን ተደናግጦ ቀኑን ሙሉ አፈላልጎ አመሻሽ አካባቢ ፓርክ ውስጥ ያገኛታል። ጠፍታለች ብሎ አስቦ እንደነበር በድጋሚ እንደዚህ አይነት ነገር እንዳታደርግ የሚያስጠነቅቃት ሲሆን እሷም ሁሉም ነገር እንዳስጠላት በመናገር ስታለቅስና አቅፎ እንድትረጋጋ በማድረግ ሲያባብላት ይታያል። እቤቱ ከተመለሰም በኋላ ደጋግሞ ስለ እሷ እያሰበ የሚሰማው ስሜት የፍቅር አሊያም የጓደኝነት እንደሆነ ግራ እየተጋባ ይገኛል። እሷም ብትሆን እቤቷ ከተመለሰች በኋላ ለአባቷ ክብደት ማንሳት እሱን ደስተኛ ቢያደርገውም እሷን ግን ደስታ እንደማይሰጣትና ከዚህ በኋላ ችላ ልቀጥል እንደማትችል በእንባ ተሞልታ ነግረዋለች። በዚህም ምክንያት በቀጣዩ ቀን ላይ ከአንዳንድ እንደነጋ ቀጥታ ወደ ትምህርት ቤት በመሄድ ለአንደኛው አሰልጣኛ ትላንትና ከእሷ ጋር ስለተነጋገረው ነገር በማስረዳት ከአሁን በኋላ እንደማሰለጥን የነገረው ቢሆንም አለቃዋ ግን የችኮላ ውሳኔን ከመወሰን ይልቅ ጥቂት ቀናቶችን ወስዳና እረፍት አድርጋ ተረጋግታ እንድትወስንበት እድሎችን ሰጥቷታል። በሀሳቡም ተስማምታ ከቀጣዩ ቀን ጀምራት በእረፍት ቀናቶች ውስጥ የምታደርጋቸውን ነገሮች በወረቀት ላይ አንድ በአንድ ዘርዝራ የጻፈች ሲሆን ስፖርታዊ እንቅስቃሴዎችን እያደረገች ታጠፋ የነበረውንም ሰዓት ተጠቅማ በትርፍ ሰዓቷ መጋዘን ውስጥ ስራዎችን ስትጀምርም ይታያል። በቤቷ ድረስ መጥቶ ሊያገኛት ያልቻለው ጁንም ከአጎቷ ስራ እንደጀመረች ይሰማና አድራሻውን በማጣራት ወደ ቦታው ያመራ ሲሆን በአጋጣሚ ከአንድ ወንድ ሰራተኛ ጋር ተቀራርባ ስትነጋገር ተመልክቶ በመካከላቸው ምንም ነገር ባይፈጠርም ቅናት ቢጤ ነገር ግን ሲጀማምረውና ከሱ ውጪ ሌላ የወንድ ጓደኛ መያዝ እንደማችልም ልክ እንደ ቀልድ አድርጎ ሲነግራት ይታያል። ትምህርት ቤት ውስጥም ልክ እንደ ሌላ ጊዜው ስለማያገኛት ሰበቦችን እየደረደረ ወደ ስራ ቦታ በተደጋጋሚ የሚያመራ ሲሆን ከእሷ ጋር የሚሰሩ ሌሎች ሰራተኞች ፍቅረኛ አላት በማለት ሐሜትን ስለጀመሩ በተደጋጋሚ መምጣቱን እንዲቀንስ ልትነግረው ብሞክርም ባልጠበቀችው መልኩ ግን በድንገት ስሟት ፍቅሩን ይገልጽላታል። ክስተቱ በሁለቱ መካከል እፍረትን ስለፈጠረ ለደቂቆች ያክል በዝምታ ከተዋጡ በኋላ ምናልባት ወዷት ላይሆን እንደሚችል ታላቅ ወንድሞ አልፈልግሽም ስላላት በእሱ ቦታ የጥፋተኝነት ስሜት ተሰምቶት እንደሆነ ብትጠይቀውም በተቃራኒው ጁን ግን ከኤሌመንተሪ ጀምሮ እንደሚወዳት እሷ ማለት የመጀመሪያ ፍቅሩ እንደሆነችም ነግሯታል።
እሷ ግን እስከዛሬ ከጓደኝነት ባለፈ ተመልክታው ስለማታውቅ አልፈልግክም በማለት ለውሳኔ ሳቸኩል በጊዜያቶች ውስጥ በዚህ መልኩ ጓደኛሞች ሆነው እንዲቀጥሉ በሁለቱም ዘንድ ፍቅር ከተፈጠረም ግንኙነት ለመጀመር ተስማምተው እቤቷ ድረስ ይሸኛታል። በአጋጣሚም ከቦርሳ ውስጥ ዋሌ ተወጥቆ ስለነበር እቤቱ ከገባ በኋላ መፈተሽ ጀምሮ ከጋዜጣ ላይ ቆረጠችውን የጄን ፎቶ ሲመለከት ሲቀናና ከፎቶ በተጨማሪ ከዚህ ቀደም ማሳካት የምትፈልጋቸውን ነገሮች ጽፋ ስለነበር እሱንም ሳይቀር አንድ ባንድ እያነበበ ሲረዳ ይታያል። በተመሳሳይ ሰዓት ላይ ኪም ዶርማ ውስጥ ሆና ጓደኞቿ ዛሬ ትምህርት ቤት ውስጥ ታየ ስለተባለው መንፈስ በፍርሃት እየነገሯት ቢሆንም እሷ ግን ሀሳቧ በሙሉ ከጁን ጋር ያሳለፈችው ክስተት ላይ ነበር። በቀጣዩም ቀን ላይ ትምህርት ቤት ውስጥ ከተገናኙ በኋላ ባላስነቃ አድርጎ ወደ ቦርሷ ዋሌቷን ይመልስና ከወደፊቱ ፍቅረኛዋ ጋር ማሳለፍ የምትፈልጋቸውን ነገሮች ይጽፋ ስለነበር እሱ ላይ ተመስርቶ ልክ እንደ ፍቅረኛዋ በመሆን የምትፈልገውን ነገር በሙሉ ሲያደርግና ጓደኞቻቸው ሳይቀር በተገኙበት ወደ መዝናኛ ቦታ አንድ ላይ ሄደው ለሁለት አንድ መጠጥን ሲጠጡ ፓርክ ውስጥ አንድ ላይ ሲዝናኑ ይታያል። በተመሳሳይ ሰዓት ላይ ጄ ድሮ ላይ ፍቅር አስይዘው የነበረችዋን ሴት አሁን ላይ ከባለቤቷ ጋር ሆና ባር ውስጥ ያገኛት ሲሆን ባለቤቷ እንደሚወዳት ስለሚያውቅ ብቻ እሱን ለማናደድ እሷን መጨቆን ሲጀምር ዶክተር ጄ ራሱን መቆጣጠር ይከብደውና ሲጣላው ይታያል። በቀጣዩም ቀን ላይ በድንገት የኪም አባት የጤና እክል ያጋጥመውና ሕክምና ቦታ ይገባል። በሰዓቱ ነጁን አበባዎችን ገዝቶላት ሲኒማ ቤት ለመግባት ተዘጋጅቶ የነበረ ቢሆንም አባቷ እንደታመመ ስትሰማ ግን ቀጠሯን ሰርዛ ወደ ሕክምና ቦታ ታመራለች። እቃዎችንም ለመውሰድ እቤት በምትመለስበት ሰዓት ላይ አባቷ ምን ያክል በክብደት ማንሳት ውድድሩ ላይ እንድትቀጥል እንደሚፈልግ ክፍል ውስጥ ተቀምጦ በነበረ ዶክመንት አማካኝነት ትረዳና በቀጣዩ ቀን ላይ ከአንዳንድ ወደ አለቋ ጋር በመመለስ በድጋሚ ወደ ውድድሩ እንደተመለሰች ለእሱም ሆነ ለጓደኞቿ ታሳውቃለች። አባቷ እንኳን ሆስፒታል ውስጥ ሆኖ ይህንን ዜና ሲሰማ ደስተኛ ሲሆን ይታያል። በደስታዋም ሆነ በሐዘኗ ጊዜ ሁሌም ከጎኗ በመሆን እንድትደሰትና እንድትጽናና የሚያደርጋት ጂኑ በመሆኑ በጊዜያቶች ውስጥ ስለሱ ደስ የሚል ስሜት እየተሰማት መምጣት ጀምሯል። ታዲያ አንዳንዴ ድሮ ላይ ከወንድሙ ጄ ጋር ስትገናኝ ታደርገው የነበረውን ቀይ የጸጉር ጌጥ አድርጋ ወደ እሱ ጋር በምመጣበት ሰዓት ላይ እየቀና እያስወለቀ አዲስ የሚገዛላት ሲሆን፣ በተመሳሳይ መልኩ እሷም የቀድሞ ፍቅረኛው ሶንግሺ ዶርም ውስጥ በድንገት ራሷን ስታናወጥቃ ሕክምና ቦታ ተወስዳ እያለ አስቀድማ ከመታመሟ በፊት ደጋግማ ደውላለት እሱ ስልኩን ሳያነሳላት ቀርቶ ስለነበር የጥፋተኝነት ስሜት ተሰምቶት አሁን ላይ ሆስፒታል ውስጥ እየተንከባከባት ሲሆን በተራዋ ክስተቱን ኪም ተመልክታም እየቀናች ይገኛል። ከዚህም በተጨማሪ ልክ እንደሷ በክብደት ማንሳት የሚወዳደሩ ተማሪዎች ተመካክረውና ተሰብስበው አንድ ላይ በመሆን ተባራ የነበረችው አሰልጣኝ ቾ እንድትመለስ ለቀናቶች ያክል ትምህርት ቤቱ ሰላማዊ ሰልፍ በማድረግ እቅዳቸው ተሳክቶላቸው ማስመለስ ችለዋል። ታዲያ ጉዳዩን ለማክበር በእሷ አባት ምግብ ቤት ውስጥ እየበሉና እየጠጡ እየተዝናኑ እያለ አጎቷ አጋጣሚውን ተጠቅመው ከአሰልጣኝ ቾ ጋር ግንኙነት እንደጀመረም አሳውቋል። ጁንና ኪም በፍቅር አለም ብድ ብለው ችሎች እስኪባሉ ድረስ ከጓደኞቻቸውና ከቤተሰቦቻቸው በሚስጥር ለመያዝ እየሞከሩ አሪፍ ጊዜያቶችን እያሳለፉ ይገኛል። ታዲያ አንድ ቀን ላይ በሚያስቅ ሁኔታ አፍንጫዋ ላይ ቡግር ወጥቶባት እሱ እንዳያት ጭንብል አድርጋ ጉንፋን እንደያዛት በመናገር ዋሽታ የነበረ ቢሆንም በተቃራኒ እሱ ግን ከፋርማሲ የጉንፋን መድኃኒቶችን ገዝቶ በመስኮቱ በኩል በድብቅ ወደ ዶርማ ሲገባ እየዋሸችው እንደነበር ሲያውቅባትና ጣፋጭ ጊዜን ለማሳለፍ ቢሞክሩም ጓደኞቿ ሲመጡባትና እሱም አልጋ ስር ሲደበቅ ክስተቱን ያስተዋለችው የቀድሞ ፍቅረኛው ሶንግሺ ታማ ሐኪም ቤት ውስጥ እያለ ሁለቱም ሲንከባከቧት ስለነበር በሁለቱ ፍቅር አምናና በእሱ ላይ ሙሉ በሙሉ ተስፋ ቆርጣ ጭራሹኑ ጓደኞቿን ከክፍል እንዲወጡ በማድረግ እንዳይታይ ስትረዳው ይታያል። በቀጣዩ ቀን ላይ ግን በጓደኞቹ ግፊት አማካኝነት የብላይንድ ዴት ቀጠሮን ከአንዲት ሴት ጋር ማድረግ ይጀምርና በቅናት የተንገበገበችው ኪም እዚያው ካፌ ውስጥ ከጓደኞቿ ጋር ተቀምጣ በጽሁፍ መልእክት የስድብ ማዕቶችን ስልክለት ደቂቃዎችን ከቆየች በኋላ በመጨረሻ ግን ራሷን መቆጣጠር ይከብዳትና ድምጿን ከፍ አድርጋ እሷና ጁን ፍቅረኛሞች መሆናቸውን በመናገር ጓደኞቻቸውን ስታስገርም ይታያል።
كهتكيت كاناتوش بوالا يجون النات بهتنجت ودى كوريا تمن لسا عمدتاج عاس كتمام كاكو توبيت سبوش كار تغنين تا كتنگا كريج بوالا بهتنجت ودى انفرستي باميت السونيا جنية جوسيون تحتا جيز آنيا لتتاوهيدا يسنى لبونا جاناوس بيقوام كامت انبلا يناتو فكري فالك سلنا برگين تهتاو لمن اندهي تجنقوان بكتو سايد ايقات بهمم تاتو دستنياو نو تقبلاتال بهتا مساسي ملكو كيم دقمو كاوم بوالا لاغرا كفو ددرج ونان ده تمرد باسل تانيو ما كان ينتنى غروة دستانيو نيسيون بهكت ديو كلا انترفيو ياد رغولاتي يالا عاس قد ما كتلان تنى جمرو كجونغار سلال تغنان يچنى يهن زينا سلال نگرچو تهكاق ما بد دول اللتم سلقوان كن ساينة ساوي كرال مكنياتون كسا عطاتوش بفيجون هبيتو سيگابا عكستو ناقوتو سي نگا کرون ده تردو تهكم تمن لسان ناتو لمت ايچا لچو سوفا لغا سايون كانا داوستيو لدچا سيت لجوا تاما بات كنزب لمت ايك اندهون نبر سمعهم نكر كمت أم بلازنو كيم دقاق ما بدهول لتم سلكون يعلان السالاسيون كهنون مولو سفلقو قويتا عمشاشا كبابي يموان ناقن دوستاقن يومنا كاللبت يد برتنيج انك سميتن دوتا لتر داوت مكرالج تهرقاق تو من نقاقرم جمرو كده تاونو باتو دزين دمتاج كيم بي سبات انكوان بيوتو لهم فترو نقرن دليل لبمن ناقر كيك ارباين نتن استمارت جوسيون بسي مكنات كسوس كناتوش بوالان ناتو تمن لساو دكانا دالتي ستل ايرپورت با ميديا دنياتنا اسك هزاري لادر رجيچو نگري كرندالات اسوان مونه ينجراتون تهستان ديگت ما چون دمي مني بمناگر سي سنا بتا تي تايال اسك هزاري سي سكا يبت كنبرو يسنا لبونا جانام بزيو اقات عمي بمنلايتو كاكت ايو كان جمرو بميو دوانا وددر لي مساتا في قدلنا لكن ددرو درجو ما استبق وايچلم بسو سكن دوج بچا تبلتو يولتن يا درجان بميازي اتنا ككال بفيلمو ميمج رشاتي ينتلاي كيم هاگر اکفو ده درو چن ناسل تنو چن لماغنید که که تمال قاتو دالج تاکید سامن تاتو چن مزاس لمکوی احباتو سلونی تاو بگرس بای نگراتم انداد چنان نگ اصبوگن احسوا بلی لچ بجونی یتن کبا کبو یه لبک ادو تگن اکمن نانی ادرگان احسی گود دالی تکورتو نادرگو سامونون بچدگا گامی لکیمی یه دول اللہ سلالونه که لیلا سیدگار ایه ما گت ابینو بلا اصبا قواد چلو تو هم بمتکم عبا تو هم میفلگو مسرد تا گروه کوریا یه ورک میداله آناس کنید تا دیا عبا تو اکمنا نادرکو آگه کمون دوتا چونم لکنا تو چاکلی یه تنکبا کبون دن بر بمرداتو دستنیا منالج همه چه رشم کدفن اندامت والا تمر تا چونا تناکو سی مرگو اسوم ها گره کفیوانا تو داداره اونو سی مردنا تحلاک اند موجه یه تمرت بیتو نرسکونه چو دکتر گوگار کنینونتن سی جمری تایل چونم کابا تو فقادنا گینتو بهت دار لمت عمر سیس مامو یاین ایتاچنن زی لای نبکالن که تمچاچو ویدیو لایک لچانالو عدیس کوناچو سبسکرایب نا حساوا چون کومینت لازکم دولن بهک اتای بلیلا ویدیوز که اگنان یندرس چهره اگوین